ማን ያዘዋል ሸቱ አብዷል። አላበርኩም አንተን ነው ያልሆንኩት ብሮ። ልክ እንዳንተ ቁጭ ብዬ መንጋ ውስጥ ተቀላቅዬ ቲቪ ግር ኳስ ፊልም ዜና ስላላየው እብዳልከኝ ግራ ገባሁ። እኔ ነኝ ራሴን በመሆን ብሮ ማህበረሰብ፣ መንግሥት፣ አስተማሪ፣ ትምህርት ቤት የሚለኝን ነገር 100% ወስጄ አልኖርም። እጠይቃለሁ እኔ ማነኝ እላለሁ። እውነትን እፈልጋለሁ። እዚህ ምድር ላይ ስኖር እንዳንተ ሁሉን ነገር ተሸክሜ ሰው እንዳለኝ አልሆንም። ራሴን ነው የምሆነው። አምላኬን ነው በውስጤ የማደምጠው። ስለ አንተ ኮሜንት፣ ሐሳብ፣ ገንዘብ፣ ጭብጨባ፣ ጥላቻ ቦታ የለኝም ብሮ። ምናልባት አንተ ብትርስ ያበድከው፣ ምናልባት እብዱ አንተ ብትሆንስ ሰውን እብድ ብለህ የምትተቸው፣ ምናልባት እብዱ አንተ ብትሆንስ ሰዎች የሰጡን ነገር ይዘህ የምትኖረው ብሮ። እኔ አላበድኩም። ደስታዬ ነው፣ ኮንፊደንስ ነው፣ እምነት